በጤናማ ሁኔታ ውስጥ የሚገኝ አይምሮ ከመጋረጃ በስተጀርባ ባለማቋረጥ የተወሳሰቡና ለታምራዊነት የሚቀርቡ ድርጊቶችን እየከወነ ነው። ጤናማ ስሜት እንዲኖረን ብሩህና ግልጽ የሆነ እይታ አላማ እንዲኖረን አልፎም እነዚህን አላማ እንድንከውን እንድንፈጽም የሚረዳን ጤናማ አይምሮ ምን እንደሆነ ምን አይነት ባህሪያት እንዳሉት ምን ማድረግ እንደሚችል ለመረዳት እንዲሁም እክል ሲገጥመው ይገባን ዘንድ የተወሰኑ የጤናማ አይምሮ አሰራርን እና ስራዎቹን ማወቅ ግድ ይላል። ጤናማ አይምሮ የሚቀርቡለትን መረጃዎች እንደወረደ የሚቀበል አካል አይደለም። እየመረጠ እያስተካከለ ከመሰረታዊ እይታችን ከማንነታችን ጋር እንዲጣጣም እያደረገ ፕሮሰስ የሚያደርግ አካል ነው። በየጊዜው ከሚቀርቡለት በተቃርኖ የተሞሉ አስፈሪና አሳፋሪ ከሆኑ ሐሳቦች ውስጥ ለህይወታችን ወሳኝ የሆኑትን ብቻ እየመረጠ ይጠቀማል። ለምሳሌ ለፈተና ቁጭ ብለን ተመሽረን በመሽራ ልብስ ውስጥ ሆነን የማንረባ ሰው መሆናችንን አያወራንም። ይልቁንም አሉታዊ የሆኑትን ድምጾች በመዝጋት ማበረታቻ ሐሳቦችን ነው የሚያቀርብልን። ማድረግ እንደምንችል እንደማንኛውም ሰው የሚጠበቅብንን ግዴታ መወጣት እንደምንችል የዛን በነፊት ተጠቃሚ እንደምንሆን ችግርን ቢፈጠር እንኳን መቀበል እንደምንችል ነው የሚነግረን። ጤናማ አይምሮ ፍትሃዊ ያልሆኑ ንጽጽር ሐሳብ እንዲሆኑብን አይፈቅድም። የሌሎች ስኬት ከመስመራችን እንዲያስተንና መራራ ወደ ሆነው የበታችነት ስሜት እንዲያሳንሰን በፍጹም አይፈቅድም። ከኛ በተለየ አስተዳደግ የኑሮ ሁኔታ ውስጥ ካለፉት ሰዎች ጋር ራሳችንን ያነጻጽረን በቅናት እንድንንገበገብ አይደርገን። ጤናማ አይምሮ የራስን ተፈጥሮ ደጋግሞ መተቸት ሁልጊዜ ራስን መውቀስ ሊያመጣ የሚችለውን ተጽዕኖ በአግባቡ ይረዳል። በዚሁም በቲዮሪ ደረጃ ሊያሳስቡን ሊያስፈሩን የሚችሉ ሚሊየን ነገሮች እንዳሉ ይረዳል። የደም ቧንቧችን ሊበጠስ ይችላል። የተዘራው እህል ሁሉ ምንም ፍሬ ሳያፈራ ሊቀር ይችላል። የተሳፈርነው መኪና ጎማ ወልቆ አደጋ ሊያደርስብን ይችላል። ድንገት በካንሰር መያዝ እንችላለን። እነዚህ ነገሮች ሊከሰቱ የሚችሉ ቢሆኑም ጤናማ አይምሮ በሐሳብ ደረጃ ሊከሰቱ የሚችሉትንና በእውነት ራሱ ላይ ሊከሰቱ የሚችሉትን ክስተቶች በደንብ ለይቶ ይረዳል። በዓለም ደረጃ ሊከሰቱ የሚችሉትን ክስተቶች ከራሱ ተጨባጭ ሁኔታዎች ጋር ሳያገናዝብ አያስጨንቀንም። ክፉ ነገር አይገጥመኝም፣ እድሌ ሆኖ ከገጠመኝ የምችለውን አደርጋለሁ፣ እጣ ፈንታዬ ከሆነ ላቆም አልችልም ብለን በሰላም እንድንተኛ በሰላም አንቀላፍተን እንድናድር ያደርገናል። ጤናማ አይምሮ ጠንካራ በር ያላቸው ክፍሎች አሉት። አስፈላጊ በሆነ ጊዜ ጠርቅሞ የሚዘጋቸው ሁሉም ሐሳቦች በሁሉም ሁኔታ አስፈላጊ እንዳልሆኑ በመረዳት ነው ይሄን የሚያረጋው። ለምሳሌ ከእናት ጋር ስናወራ ከፍቅረኛችን ጋር ያደረግነው ነገር ስዕል ከፊታችን እየመጣ እንዳይረብሽን ያግዳል። ፈተና ላይ ሆነን ስለ ፈተና ብቻ እንድናስብ የሚያደርገን እነዚህን በሮች እነዚህን ክፍፍሎች በመዝጋት ፊልተር በማድረግ ነው። አሉታዊ ሐሳቦች፣ ስሜቶች፣ ድንገት ራስን የመጉዳት፣ አገርን ጥሎ መሄድ፣ እከሌን ዘሎ ማረቅ እንደ ባቡር ፉርጎ ተከታትለው ተደጋግሞ ሳይሆን ከስንቱ አንዴ ብልጭ ብለው ድርግም የሚሉ የሚያደርገው በዚሁ በሮች በመጠቀም ነው። ጤናማ አይምሮ የትኛው ስሜቱን መቼ ማዳመጥ የትኛውን መቼ መዝጋት እንዳለበት በመለየት የተካነ ነው። የውስጥ ጭወቱን መቼ ችላ ብሎ ከራስ ውጪ ለሆኑት ለሌሎች ጆሮ መስጠት እንዳለበት ይረዳል። ጤናማ አይምሮ በሰዎች ላይ መሰረታዊ የሆነ አመኔታን በተወሰኑ ሰዎች ላይ ግን ምክንያታዊ የሆነ ጥርጣሬን አጣምሮ መያዝ ብቃት አለው። በዚህም በመጥፎ ጊዜ ወይም በመጥፎ ሰዎች በደረሰበት ነገር ላይ ተመርኩዞ መደምደሚያ አይወስድም። በአንድ ሰው ስለተከዳ ሁሉም ሰው ከጂ ነው፣ በአንዲት ሴት ስለተበደለ ሁሉም ሴቶች በዳዮች ናቸው የሚል አስተሳሰብን አይወስድም። ሁሉንም ነገሮች እንዳመጣጣቸው የመመዘን የመቀበል አቅም አለው። ጤናማ አይምሮ የተስፋን አስፈላጊነት እንዴት ተስፋ ማድረግ እንዳለበት ይረዳል። የህይወት ወይም የመኖር ምክንያት ጭላንጭልን እንዴት እንደሚለይና እንዴት በቁርጠኝነት መከተል እንዳለበት ያውቃል። ሐዘን፣ ንዴት፣ ህመም ቢከቡትም ሊጥሉት ቢሞክሩም እንዴት አቅፏቸው ለጥንካሬ ምንጭ አድርጎ እንደሚጠቀምባቸው ይረዳል። ምንም ቢጨልምም ዙሪያው አስፈሪ ቢሆንበትም አይኑን የሚያሳርፍበትን አውንታዊና ደግ ነገሮችን አያጣም። በተስፋ ወደፊት ማየትንም አያቆምም። በየትኛውም ሁኔታ ውስጥ ቢሆንም የሚያስደስቱትን የሚያጽናኑትን የጓደኞቹን ጨዋታ፣ የወላጅ እቅፍ፣ የቤተሰቦቹን ሳቅ አይረሳም። ከውስጡ በሚታገሉት የጥላቻና ቂም በቀል አይሸነፍም። ጤናማ አይምሮ መቼ እንቅልፍ እንደሚያስፈልገው ምን ያክል መተኛት እንዳለበት ያውቃል። አልጋችን ላይ ሆነን ቀን በሰራናቸው
ወደፊት ለነሰራቸው ባሰብናቸው ሐሳቦች ራስ እንዳናገኝ አያደርከንም እንዲሁም ንቁ መሆን ባለንበት ሁኔታ ላይ ለንቅልፍ አይጋብዘንም ጤና ያለው አይምሮ በዙሪያችን ባሉት ሰዎችና ሌሎች ፍጥረታት ጋር ሰላማዊ ግንኙነት ለህይወታችን ያለውን ጥቅም ይረዳል መቼ ለሰው ማዘን መቼ መስጠት መቼ መቀበል እንዳለበት ጠንቅቆ ያውቃል የሰውን ድንበር አይጥስም የራሱንም አያስጥስም የጤናማ አይምሮ መገለጫዎችን ለይቶ ማወቅ ስንታመም ምን እንደምንታመም ምን እንደምንናጣ ለመለየት የአይምሮ ህመም ምን ያክል የተሰራጨ እንደሆነና አይምሮን መታመም ከሌሎች የሰውነታችን አካላት ህመሞች የተለየ እንዳልሆነ ለመረዳት ይረዳናል እነተኛ የሆነ ጤናማ አይምሮ የተሟላ ህይወት እንዳንኖር ሊያደርጉን የሚችሉ ሰፊ የሆነ የአይምሮ ክፍሎች እንዳሉ መቀበልን ያካትታል ለክ ሳል ሲዘን ሆድ ሲቆርጠን እንደምንደርገው ሁሉ ችግር ሲገጥመን እርዳታ ከመፈለግ ወደ ኋላ ማለት የለብንም ስለዳመጣችሁኝ አመሰግናለሁ ትምርት እንዳገኛችሁበት ተስፋ አደርጋለሁ ለሜልባሳይክት እንግዳ የሆናችሁ ሜልባሳይክትን ሰብስክራይብ ያድርጉ ለሌሎችም እንዲደርስ ካሰባችሁ ሼር አድርጉት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ